አፋላጊ ተማነበሩ ቢትከዘመረቹ ቢትከዘመረቹ ተነበሩ አፋላጊ አፋላጊ ሰላም ተነስተልን እንደምቆያችሁ እንደምናመሻችሁ የተከበራችሁ አድማጮቻችን ከኤፍኤም አዲስ 97.1 የለተ ረቡ ሳምንታዊው አፋላጊ ፕሮግራማችን ተጀምሯል። አፋላጊ በተለያዩ የዘርፍ ላይ ያሉ በሰሩ ስራ ትልቅ ቦታ የሚሰጣቸው አሁን ላይ ግን በመገናኛ ብዙሃን ድምጻቸውን የሰማን ያልሆኑ ሰዎችን ከህዝብ ጆሮ ትንሽ ራቅ ያሉ ሰዎችን እያፈላለግን የምናገኝበት ፕሮግራማችን ነው። ዛሬ ወደ 1969 እንሄዳለን። የዚህ አድባሬ ወረራና የኢትዮጵያና የካራማራውን ጀግንነት በሚመለከት እናነሳለን። ሻለቃ ባሻ አሊ በርኪ ከካራማራ ጀግኖች መካከል አንዱና ተጠቃሽ ናቸው። ብዙ ጀብዱ በጦርነቱ የሰሩ ሰው ናቸው። እሳቸው ነው ዛሬ ያገኘነው። የካቲት 26 1970 ዓመተ ምህረት የኢትዮጵያ ሰንደቅ ዓላማ ከፍ ብሎ በክብር የተውለበለበበት ቀን ነው። ካራማራ የኛ የኢትዮጵያውያን የድል ብስራት ነጋሪት የተጎሰመበት ስፍራ ነው። በዚህ ለአስጨራሽ ትግል ውስጥ ከነበሩ ጀግና የሀገር ልጆች መካከል ደግሞ ሻለቃ ባሻ አሊ በርኪ አንዱና ተጠቃሽ ናቸው። የጦር ሜዳ ውሏቸውና ጀብዷቸውን ዛሬ በአፋላጊ ፕሮግራማችን ያወራን ቆይታ እናደርጋለን። አፋላጊ ሻለቃ ባሻ አሊ በርኪ እንኳን ደህና መጡ። እንኳን ደህና ቆየን። ኤፍኤም አዲስ 97.1 አፋላጊ ፕሮግራም ነው እንግዳ ያደረግነው። ስለተለያዩ ጉዳዮች እናወራለን። በተለይ ከካራማራ ጦርነት ጋር በተገናኘ የርሱ ጀብዱ የሰሩ ስራ ምን ነበር? የኢትዮ ኩባን ወዳጅነት በሚመለከት የፊደል ካስትሮ አበርክቶ በኢትዮጵያና በሶማሊያ ጦርነት መካከል ስለተካሄደው አጠቃላይ ነገር እናወራለን። እሺ። የተወለድኩት ወለጋ ክፍለ ሀገር አሶሳ አውራጃ የሚባል ቦታ ነው። እዛ ተወልጄ ቢያርግም በሶማሊያ ጦርነት ሱም ከመምጣቴ በፊት እኔ ድሮ አውሬ አዳኝ ነበርኩን። ከአባቴ ጋር አውሬዎቹን ካልገደሉ ወንዝ አይሻገርም። እዛ አካባቢ ደግሞ ወንድም አይባልም። ስለዚህ የግድ አውሬዎቹን ብዙ አድነናል፣ ብዙ ገልደናል። ከደረስኩ በኋላም ደግሞ ከአባቴን ጠመንጃ መቀበል ብዙ አውሬዎቹን እንገል ነበር። ያን ጊዜ እንግዲህ አሁን እንዳሁን አልተስፋፋም። ወረዳ ነው የሚባለው፣ በጊ ወረዳ ውስጥ። ያኔ ግን አስጠይቅም ነበር የዱር አራዊቶችን ማደን መግደል ይጠየቃል። እኛ ራሳችን እኮ በዛ አካባቢ እንደ አውሬ ወደን ጫካ ውስጥ ነው የምናድረው፣ ጫካ ውስጥ ነው የምንገባው፣ ድንጋይ ስር ነው የምናድረው። ድንጋይ ስር አድሬን ተነስተን ደግሞ አውሬ ፈልገን የምናጣበት ቀን አለ፣ የምናገኝበት ቀን አለ። ተራ በተራ ነው እንግዲህ እነዚህ ሰዎቹ ተራ ሰተን ነው በተራችሁ ነው የሚያድኑት። ስለዚህ በልጅነቶትም ተኳሽ ነበሩ ማለት ነው። መልካም። ወደ ዋናው ጉዳይ ልምጣ። በተለይ ከዚህ የሶማሊያው የዚያድ ባሪ ወረራ እና 1969 ነበር አይደል? ዚያድ ባሪ ኢትዮጵያ ነው የወረረው። በዛን ጊዜ እርሶ ወደ ትግሉ እንዴት ሊገቡ ቻሉ? በጣም ተጓጉቼ ነበር ወደ ጦርነቱ ለመሄድ። በወቅቱ መንግስቱ ኃይለማርያም ተነስተጠቀ አገሪ ተወራለች በሚልበት ወቅት እኔ ያንን ጥሪን ተቀብዬ ነው የወጣሁት። ስንት አመቶት ነበር? ትንሽ ነኝ። እነሱ ነው ወደ 10 ምናምን 16 እንደዛ ምናምን ነኝ። እና በዛ አካባቢ በቃ እንሄዳለን ተነሱ ሲባል እኔ በጣም ተጓጉቼ ነበር። እዛ በጊ ወረዳ ሲደርስ አትድም አሉ። ለምን አንተ ልጅ ነህ አትድም ሲል ባሻ ማሬ የሚባሉት አሉ። አሁን ባሻ ማሬ ተውት ይሂድ ናውጣ መኪና ላይ አለ። መኪና ላይ አስወጣኝ። ከዛ ቀጥታ ወጣን። በቃ ዝናብ ነበረ። መጠን ቀጥታ ወደ ቀስማንዶ በረሃ ውስጥ ከገባን በኋላ ባምበሲ የሚባል መንገድ አለ። በባምበሲ አቋርጠን ቀጥታ መንዲልን ገባ ስንል በቃ አሁን መንገዱ የተመቻቸ ነው። በዛ መጣን። ነቀምት አደርን። ከነቀምት አድሬን መጣና ታጠገባን
ለናት ኢትዮጵያ ታጥቄ ቀንክሬ የምሰዋላት ነኝ እኔ ስላገሬ። በዛን ሰዓት እኔ እንደ ቀለብ የሚጠናለች አለ ስጋ ቆንጣ ምናምን የሚባለው እሷን ይያታለሁ እሷንም በላለን እዛ ታጠጋባልና ሰልጣና ጀመርነ ሰልጣነን ትንሽ አነስተኛ ትምህርት ነው የወሰድነው። እኔ ግን አያስቸግረኝም ነበረ በዛ ወቅት። እሱ መጀመሪያም ተኳሽ ነበር። እኔ ተኳሽ ነበርኩ። እሺ። እና አያስቸግረኝም ነበረ ለማያስቸግረኝም ነበር መጣልና ታጠግ እንደገባ ነው ተኩስ ተባልኩ። እኔ መፍታቱን ብቻ ሳዩኝ ጥይቱን አታስተኩሶኝ እኔ ካየሁት ምንም ችግር የለም አልኳችሁ። አራት ይሰጡን አራቱን በቦታ ላይ መርተው በቃ ተውታሉ። መሳራ መፍታትና መቅጠም ምንም ሁሉን አስተማሩን። ከዛም በኋላ ከታጠቅ ወጥን እዛ ማዶ ታጠቅቆ ሰፈር ማዶ መንደር መንደሮች አሉ እና ዳቦ ይበቃንም ነበር። በዛን ሰዓት እንግዲህ መሰልጠኛ ጣቢያ ላይ አለን ዳቦ ይበቃንም ዳቦን ይያዝነን ሮጣለን ከገበሬዎቹ የግድ ነው ብር የለም የሚሰጥ ምግብም አይበቃም አይበቃንም። አሁን በዚህ ስንበላ ስንትኑ ስናደርግ በቃ ቀጥታ ሰኔ 15 ቀን አዲስ አበባ ውስጥ ሰልፈል ዞሩ ወታደሮቹ ምንሻዎቹ 300 ሺህ ታጠቅ የገቡት ነበሩ አለ 300 ሺህ። አዎ በሰልፍ ነው በቃ ልንመረቅ። አሀ ስልጠናውን ጨርሳችሁ ልትመረቁ? ልንመረቅ ዞርን። ከዛ እንደዞርነ ወደ ካምብ መለሱን። ካምብ እንደገባን ሶማሌ ገፍታለች እንግዲህ ወደ ላይ በጣም ገፍታ መጣለች። እኛ ጦር በዚህ በካራማራ አንድ ከተማ አለች አሁን ስሟ ጠፍቶብኛል እዛ ላይ እኛ ጦር መሸገ እሷ ካራማራ ያዘች። በዛ በጀልጄሳ በኩል ደግሞ ድሬዳዋ መጣች። በፋዲስ በኩል ደግሞ ወደ ሀረር መጣች። ቆልፍ ውስጥ ገብተናል እኛ። የሶማሌ ጦር ድሬዳዋ ደርሶ ነበር? ደርሷል። ተዋግተናል እኛ ድሬዳዋ ላይ ነው። እና አሁን ድሬዳዋ ላይ ካስወጣን በኋላ ተነስተባለ ሄደ ጥይት ጋራ ዲፖ ነበር እሱን ተበቅነ እንደ ቆየን። ከዛ ደግሞ አስነሱን የተወሰዱኛል ወደ ባብሌ የሚባል ወደ ባብሌ ተጓዝነ። ባብሌ ስንደርስ ቀጥታ በቃ ውጊያ ነው የገባ ነው። ባብሌ ላይ ድረስም መጣው ነበር ሶማሌ አልፋ መጣ እዚህ ብልስዲሞ ድረስ። እሺ አሁን ከዛ በቃ እዛ ባብሌ ላይ ተወኮስን። እኔ አልተወኮስኩም ምክንያቱም አላየሁም ጠላት። እንዴት አልተወኮስኩም አሉ። እኔ ጠላት አላየሁም። ጠላት ስላላየሁ አልተወኮስኩም። ሌሊት ነበረ። አሁን እንደገና ንጋታ ምሄድን እጋዴን ገጠም። ስንገጥም አሁንም አልተወኮስኩም እኔ ጠላትም አላየሁም አሁንም። እና ለምንድን ነው ማትተኮሰ አንተ? እኔ ጥይትን ለምን ጥይቱን አበላሻለሁ? እና ነገ እስቲ እንሂድ ሄድን። ስንሂድ አንድ ረዳትና አንድ መትሬስ ብቅ አለ። አሁን አለቃዬ ሙለታ የሚባለው ና አለ። ያሳስራታል። አዎ እዛ ዝም ብለ ተመልከታለ። ዝም ብዬ ስመለከት ረንጃ ለውላ አድርጌያለሁ። ውድቅ ስል ጭንቅላቱን ሲመታ ረዳት አለና እንዳይነሳ አልኩት። አሁን ረዳቱ ከዛ ደግሞ ብቅ አለ። እንደገና እዛም ደገምኩት። ሁለት ይተኮስኩ። በሁለቱም ሁለት ሰው በቃ አይባክንም በምንም አይነት አይባክንም። እና ያንን መታውትና የታረካ ይኸው መቴሱን ይኸው ጥይቱን ብዬ ቢያሳየው በቃ ልዩ እንትን አደረገልኝ። መቶ ለቃ ሙለታ ደለሳ የሚባለ የአምቦ ተወላጅ ነው። አለቃዬ ነው። ኮሎኔል ገበየው የሚባሉት አሉ። ሳንቻቸውም አለቃዬ ናቸው። በጣም ልዩ እንክብካቤ ሊያድርጉን ጀምሩ። እና እኔ ለእኔ ምን እንክብካቤ ምን ያስፈልገኛል? እኔ ጠላት ካገኘው እመታለሁ፣ ካላገኘው አልመታም። አሁንም ቢሆን እንደዛው ነኝ አልኩት። እሺ ተባለ። በዛ ላይ ተስማማንና ቀጥታ ብልስዲሞ ላይ ውጊያ ተጣጣፈ። ውጊያ ሲጣጣፈ አሁን ከዛ ከብልስዲሞ ደግሞ ተነሳና መጣ ወደ ፈዲስ መጣን። በፈዲስ ደግሞ አባረነ ተመለስነ። ወዴት ይወጣን? ወደ ባብሌ መጣን። ከባብሌ ደግሞ ወዴት ሄድነ? ወደ አቡ ሸሪፍ የሚባል ቦታ አለ። እዛ መጣን። እዛ ስመጣ በቃ ውጥረት ነበረ። አጠቃላይ መስራቁ ክፍል በቃ ጦርነት በጦርነት ነው። ጠቅላላ እንዴ 700 ኪሎ ሜትር ማለት እኮ ቀላል ነገር አይደለም። በምስራቅ 700 በደቡብ 70 ኪሎ ሜትር ይዛለች። ይሄንን ማስወጣት ማለት በጣም መስዋዕትነት ይጠየቃል። አሁን በዛ ላይ ነው እንግዲህ
አባረር ነው በአባረርን በኋላ ለሳምንት ደሞ ተመልሶ መጣል እኛ ምሽቆ ፍሬን ገብተናል በዛው ያባረርን ሙሉ ለሙሉ ወጥ አፋላቂ ሶማሌ ሲወጣ ምን ማድረግ አለብን? የግድ ትንሽ አንድ ችግር አለ በዛን ሰዓት። ችግሩ ምንድነው? በጦርና ጦር ማከለ አንድ ችግር አለ። በውስጥ የገቡ ነው ጣልቃ የገቡ ነው። አንድ ያፋናኝ ይላል አንዱ ምንድነኝ ይላል ጦር ማከለ ይገባሉ። ያባው አገር ማውረሩን አይወድም ግን ኢትዮጵያን መሪዎቹን አይወድም። እና እነዚህ መሪዎች ካለሉ ደግሞ ከመን ጋር ነው ምን ዋጋው? ስለዚህ ጦሩንም ያደረጅ የለም አሁን በዚህ መስረት በቃ ጉያው ተፋፋሚ መጨረሻው ላይ ድሎኔ ጥር 16 ቀን ነው መሰራ። እንግዲህ ቁጥሩን አላውቅም ነው ብዙ መሰራ እንትች ያለው ኮሎኔል ገበየው ማሉ የመጨረሻው በሰባ ዓመት ብረት ነው ማጥቃት ሰነዘረች። ያን ጊዜ 3 ታንኮች አወደንኩት በእጅ ቦምብ ነው እሺ የካራማራ ያለንና ወደ ቆሬ የሚባል በዛ ካቢ ያሉን ጦሩን ለማስቀረት እኛን ጦር ለማስቀረት ከፍተኛው ጋ ያደረገች ከፍተኛው ጋ በሚታደርግበት ሰዓት በጣም ቆንጆ ድል ነበርን። አሁን ነጋሽ አደም የሚባል አለ ኮሎኔል ገበዮ አበበ የሚባለው ጣሉ ነጋሽ መሐመድ የሚባል አንዱም አለ። በቃ እነዚህ ሰዎች ምሽጉስት ናቸው። በምንድነው ታንክ አይተል ገባ ማለ ያልኩ ላችን ተኩሽል ገባለ እናን ከበዚህ አለና ኮሎኔል ገበዮ ቦምብ ገጥሞ ሰጡን። እጄ መጣው ከዛም በኋላ ካራማራ ባባብሌ አልፎ ነው አለምከዳ። አሁን በዛን ሰዓት በዛ ለማያስ ቁጥሩን ለማቋረጥ በጣም ዝግጅት አድርጎ ነው መጣ። ያንን ዝግጅት አከሸፈ። እሱ ታንኮቹን ሶስቱንም አወደሙ። ሶስቱን መጣው። ኦብየመጣለው ኦብየበድን እንትሚያ ባቴነው ጣላትን መግደል አርማቻችን ኤፍኤም አዲስ 97.1 ወደ እናንተ ይደርሰ ነው የሚገኘው። ፕሮግራሙ አፋላጊ ነው። ዛሬ ታላቅ የሀገር ባለውለታ ታላቅ ኢትዮጵያዊ ጀክና ፈልገን አግኝተናል። በዚያድ ባሪ ወረራ ጊዜ ሀገርን ከጠላት የተከላከሉ ታላቅ ጀግና ናቸው። ሻለቃ አባሻ አሊ በርኪ በአፋላጊ ፕሮግራማችን እንግዳ ሆነው በጣም ብዙ ነገሮችን እያወሩ ነው። ስለ ካራማራ ጦርነት ወቅቱን የሀገሪቱ ጉዳይ በሚመለከት ፖለቲካዊ ነገሮችንም ያነሳሱ እዚህ የነገሩ ነው የሚገኘው። አሁንም ቆይታችሁን ከኛ ጋር አድርጉ። ሻለቃ ባሻ ወደ እርሶ ልመለስ። በዛን ጊዜ በወቅቱ ኢትዮጵያ ደርግ ሀገሪቷን የተቆጣጠረበት ዘመንም ነበር። ሀገሪቷ ውስጥ መረጋጋትም አልነበረ። ሌሎች ሀገራዊ ሽኩቻም ነበር። በዛ በኩል ደግሞ የዚያድ ባሪ ወረራም ነበርና ሀገሪቷ ጥንካሬም አልነበራትም አንድነትም አልነበራትምና በጣም በችግር ውስጥ ሆና ነገር ግን ሀገር ድንበርን አላስደፈረችም ነበር። እንዴት ነበር ወቅቱ? እስኪ ውስጣዊ ሰላምም አልነበረንም ውጫዊ ሰላምም አልነበረንም። እንዴት ጠላትን ልንመክቻለን በዛን ጊዜ? በጣም ጥሩ። በወቅቱ ሚሊሻ ሰራዊት ከጠላት ጋር መተናነቅ ብቻ ነው የሚፈልገው። ማንኛውም ሰው
የሚማሩ ስለ ኢትዮጵያ አንድነት ስለ ዳር ድንበር ስለ ነጻነቱ በመንም አይነት የብሔር የዘር የምናምን የለም በሀገራነት እንደራደር አዎ ይሄ አማራ ነው ይሄ ጉራጌ ነው ይሄ ትግሬ ነው አሁንም እንደዛው ነኝ እኔ አሁን ዛሬ በብሔር በምናምን ይላሉ አለ እኔ አሁን እንደዛው ነኝ እኔ አፍን የፈታሁት በኢትዮጵያ ሰንደቅ ዓላማ ነው ከተለያዩ ብሔር ቢመጣም ያን ጊዜ አማርኛ አልችልም ከሰንደቅ ዓላማው ውጪ ምንም ማቆ ነገር የለም በኢትዮጵያነት አሁንም ዛሬም ቢሆን ለምን አንገተ ይሰጣል ጦርነት ፍጻሜ ሲያገኝ የኢትዮጵያ ሰንደቅ ዓላማ ሲሰቀል ያለው ስሜት እንዴት ነበር ፍጹም ወታደራዊ ወኔው አለ አሁን ሻለቃ ባሻ ላይ ነው ያሉት አዎ ስንት ማረጎችን አልፈዋል እስካሁን ምክትል አስረቃ አስረቃ 50 ለቃ መጋቢያን ሰለቃ ባሻ አምበል ባሻ ሻለቃ ባሻ ወደ 6 ስቴፕ ማለት ነው የሁሉ ደረጃ ይዟል አው የመጨረሻው ከጦር ሰራዊት ወርሶ ሲለዩ የሻለቃ ባሻ ማረግን ይዘው ነው የተለዩት ከፕሬዝዳንት መንግስቱ ኃይለ ማርያም እጅ የማረግ ሽልማት አግኝተዋል ይባላል ትክክል ምን ነበር በሰዋይ ኢትዮጵያ ይላቀ እጅ ገላቀ የጦር ሜዳ ኒሻን አግኝቻለሁ በስንት ዓመተ ምህረት ነበር በ72 ዓመተ ምህረት የት ነበር ይሄ ስነ ስርዓቱ የተካሄደው የት ነበር ሽልማቱ የተሰጠው እዚ ስቴዲየም እዚ ስቴዲየም መስቀል አደባባይ ማለት አዎ የኢትዮ ሶማሌ ጦርነትና የዚያድ ባሬ ወረራ ሲነሳ ከኢትዮጵያ ጋር ሁሌም ስማም ይነሳ በታሪክ ሀገር አለች ኩባ መሪዋ ፊደል ካስትሮም ይነሳል የኩባና የፊደል ካስትሮ አበርክቶ ምን ይመስላል ለኢትዮጵያ ጦር ሰራዊት በጣም ጥሩ ነው የመንም ነበር ኩባም ነበር የኩባ ቀጥታ በአሰብ ነው መጣ የመንም በአሰብ ነው ሱም የመጣ ጦሩ የመን ቢም ነው የምትቆዘ ኩባ ታንክ መርፍ የረጃጅም መሳሪያዎች 122 የሚባሉ መርፎች እነሱን ያዙ ከኛ ጦር ጋር ይተኩሳሉ ጦሩም ተቀላቅሏል አስተዋጽኦ በጣም ደስ የሚል ነገር ነው የኩባ አስተዋጽኦ በዛው ወቅት በመንድ ነው እኛ የምንቀሰቀሰው የወለጋን አብዲሳ ጋ የጎንደሩ አዚቴድሮስ የጎጀሙ በላይ ዘለቀ በነሱ ነው መንፈስ ስም እየጠራችሁ አዎ ሽለላው በበላይ ዘለቀ አዎ በአብዲሳ ጋ አዎ በአዚቴድሮስ ነው አዎ እሺ እና ከሽለላው እንደው የሆነ ነገር ይሉልኛል እንደው ካስተዋወሰው ቦሮምኛም ቢሆን እንደው ቦሮምኛ አዎ ቦሮምኛም ቢሆን ችግር የለውም ዋናው መልክቱን ስለምፈልገው እንዴት ነበር እስኪ ስሸልሉ እንደው ዋና ተግባሩን ባያሳዩ በስነ ቃሉን በግጥም ያቆታል እንዴት ነበር በጣም ጦርነት ከብዶ ነበር አንድ ከብዶ ነበር በዛን ሰዓት ሁሉም በራሱ ነው መፈክሩ በሚችለው ቋንቋ ይፎክራል እባክ ቦሮምኛ ይፎክሩልኝ ተራወል ሞየና ሰሪን አደለመውት አደል እንዳቆሙት እንዳቆን ራሞን ገራሞት ዋንገራን ኩነጉት ይባላል ተራወል ሞየናን ማለት ግጥም በአማርኛ አይመችም ተራወል ሞየናን አሸንፈሽነል ሲባል ውሻው አደለ አይሄ ድመቱ ይጫካል ይመስል እሱን አሸነፈ እሱ ደሞ ማን ነሸነፈ ትልልን አሸነፈ ትል ደሞ ማን ነሸነፈ ጎመን አሸነፈ ጎመን ደሞ ማን ያሸነፈ ዶሮ ትሉና ሸነፈች ከዛም በኋላ ዋንገራን ኮነጎቴ ማለት ሆዴ የምችል አደማው ማውራኒ አደማው ማውራኒ ያዳን ዳራባታ ማጅታን አዳቱ አጠራይ ገረሪ አቡጭ ሳይማ ያደማው እንደራቱ ከለጀቻን ገረታ ከለጀቻን ገረታ በሩኒ ሳካይ ዱአልካኒ ኖላኒ አኩቺ ሳይማ ይተርክቲ ጋታይ ሲንጀራያ ደፋሪ አካጊዘራፊ ወሊጋዲዮፋ አካገኞ ተውግሩ ዳጋጋላኛታ አካዳካዳኩ አዳንጋልቻ አካገባጋልጋላ ወሊና አካሊጢቦሳ ኮንኮላታ አካዳካጋራቡይ አዳንጋልቻ አካጀዌ ሰማይቡይ የተከበራችሁ አድማጮቻችን ስትከታተሉት የነበረው ከኤፍኤም አዲስ 97.1 የለተ ረቡዕ ሳምንታዊው አፋላጊ ፕሮግራማችን ነበር።
በዛሬው ፕሮግራማችን በኢትዮ ሶማሊያ ጦርነት ጊዜ ትልቅ ጀብዱ ከሰሩት ከሻለቃ ባሻ አሊ በርኪ ጋር ነበር ቆይታ ያደረግነው። ቆይታችን በዚያ ላበቃም ሳምንት በድጋሚ سنገናኝ። መንግስቱ ኃይለ ማርያም ምን አይነት ሰው ነበር? መንግስቱ ኃይለ ማርያም አገር ወዳድ፣ በዚህ ጦርነት እየተዋጋ በዚህ ሻኒ ያመርታል፣ በዚህ እርሻ ያመረተ ደግሞ በዚህ መሰረት ምርጥን፣ በዚህ ደግሞ ታንክ ምናምኑን ሊያመጣ ሄዳል። አስተንፍሰናል፣ የሰይባሬ ጎማ አሁን ተንፍሷል። መንግስቱ ኃይለ ማርያም ሀገር ወዳድ ነው፣ በኢትዮጵያዊነት አይደራደርም። ሁለት ደግሞ መንግስቱ ኃይለ ማርያም ገዳይ ነው፣ ጨፍጫፊ ነው የሚል ሀሳቦች ይነሳሉ። መንግስቱ ኃይለ ማርያም በሶስት መንገድ ነው አይነሙ ሰውን የማይተውት፣ በምስቱ፣ በአገሩ፣ በማዕርጉ። እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍጫቸው ማለት ነው። የኢትዮጵያ አየር ኃይልም እናንተን ሲረዳ ነበር። ገላግለ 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 ሲባል አሁን ይመጣል ገላግሎ ነው የሚሄደው። ኢትዮጵያን ነጻነቷን ጠብቃ ዳር ድንበሯ ተከብራ ዛሬ እንድደርስ ያደረጉት ውስጥ አንዱ እሱ ነው። ካራማራኔ ተናገሪ፣ ካራማራኔ ተናገሪ፣ ወዲየ ቀብር ዳርኔ ተናገሪ፣ ናይ ወልወና ቆራ ታሪክ ዘክሪ። ቸር ሳምንት ይሁንላችሁ። አፋላጊ ተማነበሩ ቢትከዘመረቹ ቢትከዘመረቹ አፋላጊ አፋላጊ አመድና